ስሜም ማርታ አባመጫ ይባላል። የመጣሁት ከወለሶ ነው እና ብዙም ጊዜ ያመኛል። 10 አመታት ኩላሊት በኃይለኛ ያመኛል። ሁለቱም ጎኔ ቆስሏል እና በተለይ የግራ ጎኔ ጭራሽ 4 አመት ነው አልተኛበትም። መንቀሳቀስ አልችልም። ብዙ ያሰቃየኛል። ወዴ ውስጥም ቁስለት ይሰማኛል። አሁን ሰኔ 10 ወደዚህ መጣው። ቤተሰብ ለማየት ነበር ወደዚህ መጣውት። ስመጣ ፕሮግራም ተካፈይና ይጂ ያሉኝ ስሉ በቃ እሺ ብዬ መጣውኝ። እዚህ ድንኳን ውስጥ ውጭ ነበር የተቀመጥኩት። እዛ ወንድማችን ውስጥ እየሄደ ይጸልይ ነበር። ስጸልይ በእምነት በቃ በጌታ ፊት እያለቀስኩኝ በቃ በጣም እያለቀስኩ ጌታን እየኝ ሳታየኝ አትለፈኝ እያልኩ ነበር። እግዚአብሔር መልካም ነው። የጸለየ ሲያልፍ ተቀብዬ ገባው። ወዳው በጭንቅላቴና በሰውነቴ ላይ በኃይል የሚያልፍ እሳት ውስጤ ይገባ ነበር። ዘይትም ይዣለሁ። እሱንም በእምነት ያስኩ ገባውኝ። ስገባ ሰላም ነው። አልተኛም። እንዲህ ስተኛ ያቃጥለኛል። ፍራሽ ገና ፍራሹ ላይ ስደርስ ያቃጥለኛል። ስመሽ እንደኔ ቢሆን ባይመሽ እላለሁ። ሰው ቤት ሄጄ ወንበር ላይ ተቀምጬ ጥቂት ሰቃ ስቆይ እንደገና ያቃጥለኛል። መተኛት አልችልም፣ መቀመጥ አልችልም። ጨርቅ እያነጠፍኩ ቤቴ ሲሆን ጨርቅ አንጥፌ ነው መሬት ላይ ቁጭ ምለው እግሬን ዘርግቼ፣ ጌታ ሆይ መቼ ነው የምታየኝ? ጌታ ሆይ እኔ የእንጀራ ልጅ አይደለሁም ወይ እያልኩ ጌታ፣ እኔም የደሚ ዋጋ ነኝ ተመልከተኝ እያልኩ ጌታን እለምን ነበር። ከዛ ወዲህ ገባው፣ ተኛው፣ ሰላም ነው፣ እየተኛው ነው አርፍ ያለው። ዘይቱንም ገብቼ ለእግዚአብሔር ክብር እግዚአብሔር ደርሶልኛል። እግዚአብሔርን አመሰግነዋለሁ። ሃሌሉያ! እግዚአብሔር መልካም ነው። ታድጎኛል። ብዙ ጊዜ የሞት ሞት ሲከታተለኝ ከሞት መሃል አውጥቶ አስመልጦ ዛሬ እዚህ አድርሶኛል። የምለው የለም ለእግዚአብሔር። እግዚአብሔርን አመስግኑልኝ። ዛሬ መድረሴ ባባ ነው። እግዚአብሔርን አመስግኑና ለእግዚአብሔር እልልታ ክብር። ሃሌሉያ! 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 ነገር እግዚአብሔር ውሎልኛል። ብዙ ነገር አስጥሎኛል። እኔ የወጣሁት ከሙስሊም ማል ነው። ቤተሰቤ ጠቅላላ ሙስሊም ነው። በብዙ ጊዜ ሞት እጅ ተብዬ ስጠበቅ እግዚአብሔር በሕይወት አኑሮኛል። ዛሬ ተኛለሁ፣ እነሳለሁ። አይምሮዬ ሃሌሉያ አሜን። ጭንቅላቴ ያመኛል፣ ውስጡ እንደ እሳት ይነዳል። አክም ቤት ሲሄድ በቃ ይሄው ነው፣ ሁሌ ኩላሊት ነው፣ ሁሌ ኩላሊት ነው፣ ይሄ ጎንሽ በጣም ደክሟል አሉ። ያ ሁሉ ታሪክ ተቀይሯል። ተኝቼ አድራለሁ። ሃሌሉያ! እግዚአብሔር ደርሶልኛል። የረዳኝ ያገሰኝ የተሸከመኝ ዛሬን ያሳየኝ የእግዚአብሔር ስም የተባረከ ይሁን። ወንድማችን ዘመኑ መውጣት መግባቱ በኢየሱስ ስም የተባረከ ይሁን። አንቀናም በኢየሱስ ስም። አሁንም ቅባቱ ይጨመርለት፣ አሁንም ጥሶ ይሂድ። እግዚአብሔር ስሙ ይባረክ። ከተጠቀመበት በላይ ከሰራለት በላይ አሁንም በኢየሱስ ስም እንድጠቀምበት ጸልያለሁ። በጌታ በኢየሱስ ስም ጥሶ ይሂድ። ለቤተሰቡ ጥሶ መውጣት ይሁን። ሃሌሉያ! እግዚአብሔርን አመሰግነዋለሁ። ዛሬን ያሳየኝ ዛሬ ላይ ያቆመኝ እግዚአብሔር ነው። ስሙ ይባረክ። እግዚአብሔርን ባርከዋለሁ። ክብር ለሱ ይሁን። ሃሌሉያ! እኔ ለወገኖቼ የምለው በተለያየ መንገድ የምሰቃዩዋሉ፣ በብዙ ነገር የምሰቃዩዋሉና ኑና የእግዚአብሔርን ማዳን እዩ። አንደኛ ነገር ዋና ለወገኖች ያጥብቄ የምናገረው በእምነት ተራመዱ። እምነት ካለ እግዚአብሔር የማይሰራበት ምክንያት የለም። መጥቶ እጅ ጭኖልኝ አይደለም የጸለየልኝ፣ በድንኳን መሀል ስጸልይ ነው እሳት በላይ ላይ የገባ። ኑና የእግዚአብሔርን ታምራት እዩ። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። መጀመሪያ ክብር ለእግዚአብሔር ክብር ለኢየሱስ ክብር ለእግዚአብሔር ይሁን ሃሌሉያ ለሰማዩ ንጉስ ክብር ይገባዋል እሱ አልቀበትም የውስጥን ምስጢር የሚያቀልብና ኩላሊትን የሚመረምር እሱ ብቻ ነው ችግርን የሚረዳ ሰው ግን አያቅም ሰው በሰው የማይቻል በሱ ግን ይቻላል እግዚአብሔር ያደረገልኝ ድንቅ ነው ድንቅና ታምራት ነው ሊገልጸው አልችልም እኔ ኦርቶዶክስ ነበርኩ በጌታ አልነበርኩም በመጀመሪያ ያ ያራት ወር ነፍሶ ጥሩ ያለው ቴሌቪዥን ቻናል ላይ ዝም ብዬ ቃና ሲጎረጉር ነው ያገኘው ቻናሉን ቃና ለማየት ነው ስፈልግ ቻናሉ መጣ እንዴ ደግሞ ምንድነው ብዬ ሳይ መጽሐፍ ቅዱስ ቃል ነው የሚሰብከው አይ ይሄን ማየት አለብኝ አልሁና እሱን ማየት ያዩ አንድ ሳምንት 15 ቀን ሲሆን በሚያማቹ ቦታ ላይ እጃችሁን ጫኑ አሁን ጸልያለሁበት ቴሌቪዥን ቻናል በፕረዘንስ ቴሌቪዥን ቻናል የምትከታተሉ በሙሉ በአለም ያላችሁ እጃችሁን ጫኑ በሰው እጅ መዳኒት በመግብ የተሰጣችሁ አሁን ጸልይ ይወጣል አለ ከዛ እጄን ጫንኩ ዝም ብዬ ማንንም የለም ብቻዬን ነኝ እጄን ስጭን እንደዛ ሲጸልይ ወደው አልቆየም በቃ እየሮጥኩ ወጣሁኝ እዛ ውስጥ የበንትኑ ያለ ሁሉም ቦሚ ሲያረጋቸው እኔም ወደ ውጭ ወጣሁና ቦሚ ታረገኝ ልቤን ያፈነኝ ነበር ወደው ለቀቀኝ አረ ክብር ለእግዚአብሔር ስጡ ሃሌሉያ ክብር ይገባዋል ክብር ለኢየሱስ ከዛ በስንተኛው ቀን ነው ከዛም አልመጣሁኝም አላቀውም እዚህ እንዳለ ሐዋሳ የሚለውን ያየሁት እንጂ እዚህ እንዳለ አላቀም በጌታም አይደለሁም በጣም አክራሪ ኦርቶዶክስ ነኝ ሃይማኖቴን ምነካብኝ ማንንም በቃ ወደ ኋላ አልልም ነበር ግን ሃይማኖት አያድንም ለካ ኢየሱስ ያድናል ኢየሱስ ጌታ ነው አሜን ከዛ አንድ ቀን ተኝቼ ከባለቤቴ ጋር ተጣላንና በጣም ያለቀስኩ ነው በቃ እግዚአብሔር ሆይ ለምንድነው በቃ አንተ ታቃለ ሰው ግን አያቅም አንተ ችግሬን ታቃለ አንተ ትፈታለ በየን ተስል በደመና መጥቶ አይዞሽ ልጄ አይዞሽ እንዳፈሪ አለኝ ክብር ለሱ ከዛ በስንተኛው ቀን ነው ደግሞ እንደተኛሁኝ ነብይ ሱራፌል እንዲቀይ ማይክ ይዞ እንደተኛሁ በተኛሁበት መጥቶ መንፈሶችን አጋንንት እየረገጠ ሲያሳየኝ ብንን አልኩኝ ብንን ስል ቤቴ ነው የተኛው ተለካ ወክብር ይገባሃል አምላኬ ሆይ በቃ ከዚህ በኋላ ምንም አልሆንም ተስፋለኝ አልሆና ዝም ብዬ ቁጭ አልኩ ቤቴ አሁንም ከዛ እዚኮ ሱራፌል እኮ እዚ ቃሊት ያለ መድንዲኮር ነው አለኝና ይዞኝ መጣ አንድ ቀን ጠይቄ በታክሲ መጣሁና እዚ ጋር ወረድን እዚ ጋባ አሁንም በጌታ አይደለም እዚ እስኪ እየተመላለስኩኝ ግን ስቲል በጌታ አይደለሁም በቃ በእምነት እየመጣው ግን ከታተላለሁ ጉባኤ ይሳተፋለሁ ሲሰብክም እዚ ብዙ ጊዜ እንትን ብያለሁ ውሃውን ያጸለይሁ ይወሰድኩ በቤት ረጫለሁ እጣጣለሁ እግዚአብሔር ተመሰገነ ይሁን ከዛ በስንተኛው ቀን ነው ድንኳን ሲጸልይ ለበሽተኞች ተጸለየ ድንኳን ገብቼ ቁጭ አልኩኝ እኔም ይጸለይልኝ እስቲ ቆይ እግዚአብሔር ሆይ በተለያየ ምክንያት ነው የሚወጣው መንፈስ አልኩና እዛ ቁጭ አልሁኝ ልክ ሲጸልይ እየጸለየ ለሁሉም እየጸለየ እንት ሲል የድግምት ኃይል ነው ጭንገፋ መንፈስ ነው የድግምት ኃይል ነው ወጣልኝ አጋንንት ጮሆ ወጣ እግዚአብሔር ተመሰገነ ለእግዚአብሔር ክብር ስጡ አሜን ከዛ ከሄድኩ በኋላ ተመልሼ ከሄድኩ በኋላ እንደገና በሌላ ቀን ሌላ ቦታ ሄጂ አጋጣሚ ጌታን ተቀበልኩ ጌታን ከተቀበልኩ በኋላ ምዚ የመጣው ስሳተፍ
ክብርስፋ ለመድኃኔ ዓለም ያለም መድኃኒት ዓለምን ያካለለ አድማሳትን ያካለለ ክብር ይገባል ለእግዚአብሔር ክብር ይገባል ኢየሱስ ልልታ ይገባል ላደረገልኝ አባቴ ላደረገልኝ ዘመዶቼ ቤተሰቦቼ አያውቁም እኔ ብቻ ነኝ አሁን በጌታ እህቶቼ ወንድሞቼ አያውቁም እኔ ሳላቅ እኔ በጌታ መሆን እግዚአብሔር ዝም ብዬ ስለማመልከው ስለማመሰግነው እግዚአብሔር ወይ ስለምለው ሲጠብቀኝ ነበር አሁን ግን ይበልጥ ጌታን ሳቅ ይበልጥ አደረገልኝ ድንቅና ታምራትን አደረገልኝ አሜን ለእግዚአብሔር ክብር ስጡ አሜን ኢየሱስ ታማለች ታም ወልዳለች እኔ ሳላቅ ወልደች እየተባለ ጣላት ያወራው እኔ ሳላቅ የጽንሱን ጾታ የተናገረው ጣላት ነው ያወራው እኔ አላቅም ግን በጣላት አፍ የኔ ክብር ተወራ እኔ ሳልሰማ እኔ ሳላቅ ወልዳለች ተብሎ እኔ ግን እዚህ ጠዋት ሐሙስ ሚያዝያ 4 ቀን ጠዋት ላይ በቃ ሲያመኝ እግዚአብሔር እንዴ በደክርስታን እጄ አልጸልይም አልሆና ብድግብ እየመጣው አትጂ አትውጪ ቀንሽ ደርሷል ማለት አልፋል ቀኑ በጣም አልፋል እየተዋጋይ ነበር ግን አችልም ኃይል የእግዚአብሔር ነው እንጂ አችልም ልትዋጋይ ትችላለ ግን አችልም ስልጣን የእግዚአብሔር ነው ያልኩኝ በራሴ የተነሳው እየጸለይኩ እየተንበረከኩ እቤት ቆጭዬ ነው ከዛ ዝም ብዬ ጠዋት መጣሁኝ ጠዋት ከመጣው በኋላ እዚህ ተጸለየ ከዛ በኋላ በዘይት ተጸለየ እቤት ሄድኩኝ እቤት ሄድኩኝ በቃ ቀልል ብሎኝ ሄድኩኝ ቤቴ ወደ ቤቴ ተመስገን ጌታ ሆይ ክብር ይገባል አልኩና ዘይቱን ይጄጄ ቤቱንም ቀባው ምን አልኩኝ አችልም እኔ ቤት መግባት አይችልም ጣላት አይችልም አልኩና ከዛ በማግስቱ አርብ ሚያዝያ 5 ቀን እግዚአብሔር አሳልፎ አልሰጠኝም ወደ ጥሩነሽ ቤጂንግ እንላክሽ እ ምጥ አይደለም እናም ስሉኝ ኢየሱስ አለ በውስጤ ኢየሱስ አለ እኔማ ሌላ ሪፈር አልሄድም ምንም ሳንቲም ሳላወጣ ምንም ሳይከፈለው ያለ ምንም ነገር ጌታ ግን ይፈውሳል እግዚአብሔር ጣልቃ ይገባል እሱ ጣልቃ ሲገባ ማንንም አይችለንም እልልታ ለጌታ ክብር ለእግዚአብሔር ክብር ስጡ ክብር ለኢየሱስ አባቴ ክብር ይገባዋል አዎ ያንሰበታል ኢየሱስ ሚያዝያ 5 ቀን አርብ ነበር እንደውም ሐሙስ ከዚህ ሄድኩኝ አርብ ወዳው ሄድኩኝ ዝም ብዬ ታክሲ ይዤ ነው ሄድኩት የሆነ ነገር ሲሰማኝ ዝም ብዬ ታክሲ ይዤ ሄድኩኝ አይ ማንንም የለም ቤት ውስጥ ግቢ ውስጥ ማንንም የለም ሄድኩኝ ሲሄድ ምጥሽ ገና ነው ወይ ሪፈርን ልክሻለን አሉኝ አይ ሪፈርም አላክም በውስጤ ሪፈርም አላክም ሪፈሬ ኢየሱስ ነው ሃሌሉያ ዶክተሬ ኢየሱስ ነው በእናንተ ላይ አድሮ የሚሰራው አልሆነ በውስጤ ምንም አላልኳትም ምጥ ግን የለም አላመመኝም ቁርጠትም የለም ወገብም የለም ምንም የለም በቃ ለ8 5 ጉዳይ ዝም ብዬ ነው የሄድኩት 11 5 ላይ ግን ዶክተሩ ኢየሱስ ራሱ ያለምንም ሪፈር ያለምንም ክብር ለእግዚአብሔር ያለምንም ነገር እስኪገርማቸው ድረስ ዶክተሮቹ እስኪገርማቸው ድረስ ምንድነሽ ነው የመጣሽው ነው ያሉኝ እግዚአብሔር ግን በሁሉም ቦታ አለ እግዚአብሔር ግን በነገራችሁ ሁሉ አለ ክብር ለኢየሱስ ክብር ለጌታ ክብር ለእግዚአብሔር ስጡ ሃሌሉያ ብዙ ተመላልሻለሁ ግን የለም ምንም ነገር የለም ምንም ትርፍ የለም ትርፍ ያለው ኢየሱስ ጋር ብቻ ነው ክብር ለእግዚአብሔር ሃሌሉያ ሚያዝያ 5 ቀን ለ8 5 ጉዳይ ይሄድኩ ሪፈርን ልክሻለሁ ሪፈራል አልሄድም አልኩ በውስጤ ኢየሱስ ግን ዶክተር ሆኖ ገባና ያለ ስቲሽ ያለ ኦፕሬሽን ያለ ሪፈር ሃሌሉያ ለ8 5 ጉዳይ የገባው ምንም ሳያመኝ ሹልክ ብላ የወጣችው 11 5 ሲል ልጅቷ ዱባ አለች ክብር ለእግዚአብሔር ስጡ ሃሌሉያ አሜን የእግዚአብሔር ሰው ነብዩ ሱራፌል ቤተሰቦቹ ይባረኩ ዘመኑ ይባረክ አገልግሎቱ ይባረክ አብዝቶ እግዚአብሔር አሁንም አብዝቶ ይቀባው ከምና ከአገልግሎቱ በላይ እግዚአብሔር ይባርከው አሁንም ወደፊትም ይኑር ጤናውን ልጆቹን እግዚአብሔር ይባርክ ይኑር ለእግዚአብሔር ክብር ስጡ
አገልጋዮቹን በሙሉ እዚህ ቸርች እዚህ ቤተክርስቲያን ምታገለግሉ አገልጋዮች በሙሉ እግዚአብሔር አብዝቶ ይባርካችሁ አብዝቶ ይቀባችሁ በአገልግሎታችሁ በዘመናችሁ በቤተሰቦቻችሁ ተባረኩ ሌላ ምነው የለም እግዚአብሔር ትልቅ ነው እግዚአብሔር ይደርሳል እግዚአብሔር ትልቅ ነው ሃሌሉያ እግዚአብሔር ይደርሳል ሰው አይደርስም ልንገራችሁ ምትከታተሉ በዚህ ቻናል ምትከታተሉ በሙሉ እኔ በጌታ ባልሆንም እግዚአብሔር ግን ጣልቃ ገብቶ ጣልቃ እየገባ በነገሮቼ ሁሉ ጣልቃ እየገባ ቸገረኝ ስለው በጓዳዬ ጣልቃ እየገባ ሸለቆዬን ሞልቶ እስካሁን ያኖረኝ እግዚአብሔር ነው ያለናት አባት አሜን ኢየሱስ ያለናት አባት እናት አባት የለኝም ብቻዬን ነኝ ግን እግዚአብሔር እናትም አባትም ወንድምም እህትም ሆኖ እግዚአብሔር እስከዚህ ሰዓት ድረስ እግዚአብሔር እዚህ አድርሶኛል ስሙ ይባረክ ሌላ ምለው የለም አባቴ የተመሰገነ ይሁን አድማሳትን ያካለለ ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው